በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ ተባረካችሁ እግዚአብሔር ልጆች በክርስቶስ ጸጋ በምሕረቱ ብልጥግና በሕይወት የቆማችሁ ሁላችሁ ምሕረቱ ከደናችሁ ቸርነቱ ያገዛችሁ እንደምን አላችሁ? የተሰቀለው የሞተው የተነሳው ያረገው ዳግመኛ የሚመጣ ሙሽራው ክርስቶስ እናንተንም እኔንም ከጥፋት ስላዳነን ልጆችና ቤተሰቦች ስላደረገን ክብር ምስጋና ይገባዋል። የገሪዛንን ቤተሰብ ሰብስክራይብ አድርጉ፣ ቤተሰብ ሁኑ፣ ትምህርቶቹን ሰዎች እንዲሰሟቸው አካፍሉ፣ ሀሳብ አስተያየታችሁን ጻፉ፣ ላይክ አድርጉት። እግዚአብሔር ስለመታዘዛችሁ ይባርካችሁ፣ ፊቱን ያብራላችሁ። እንግዲህ ዛሬ እንድንካፈል የወደድ ነው አብራችሁ ስትኖሩ ተፋቅራችሁም ይሁን ተጋብታችሁ ስትኖሩ መቼም ፍቅር ነው ወደ ጋብቻ የሚያመጣችሁ። ተጋብታችሁ ስትኖሩ የምትተያዩበትን አመለካከት በተመለከተ ነው የምንማረው። እግዚአብሔር ቃል አይነ ጤነኛ ከሆነች መላ ሕይወት ሰውነት ጤነኛ ይሆናል፣ አይነ ታማሚ ካልሆነች ግን ሰውነት ጨለማ ይውጠዋል ይላል። አይን ማለት ማየትሽ እህቴ፣ ምጎሽ የምትመለከችበት እግዚአብሔር የሰጠሽን ባል፣ እግዚአብሔር የሰጠሽን ትዳር የምታይበት፣ ፍቅረኛሽን የምትለኪበት፣ አንተም እንደዚሁ የምትወዳት ሚስትህን ፍቅረኛ የምታይበት ቤትህን ጨለማ ወይም ብርሃን ሊያደርገው ይችላል። ምን ማለት ነው እሱ? በመጀመሪያ ሁለት አበይት ምልከታዎች አሉት የሰው ልጅ እንደምታውቁት፣ አሉታዊና አዎንታዊ አመለካከት አለው። ያኛው ተቃራኒው በቀኝ ከመጣል ይልቅ በገላጌጥ አሉ እንደነ ጴጥሮስ ሳያጠምዱ ማደር ነው። የሚጠመደው አሳ ሲጠፋ ያደረው የሚጥሉበት አቅጣጫ በግራ ነበር። ጌታ መጥቶ በስተቀኝ ጣሉ ሲላቸው ብዙ አፍርጣ አፍሰዋል። እና በስተቀኝ በቅንነት ማየት እና የምትወዳትን ልጅ ወይም ደግሞ የምትወጂውን ወንድምሽን፣ ባልሽን፣ ጓደኛሽን በቅንነት አይን ማየት እና ካሁን ካሁን እየጠበቅሽ ለጥፋቱ ለስተቱ የተጠባበቅሽው የምታዩ ከሆነ ሁለቱ ይለያያሉ። እና የምታጠምጂው መረብ አሳ አይኖረውም። ሁልጊዜም ቢሆን በቅናት በንዴት ቆይ አሁን ካሁን ተሳሳተ፣ ካሁን ካሁን አጠፋ፣ ካሁን ካሁን አበላሽ እያልሽ የምታዩ ከሆነ የምትሰበስቢው ባዶ ነው። ሌቱ ሙሉ ስትደክሚ ታድሪያለሽ። ህይወት ድካም ብቻ ይሆንብሻል ወንድም፣ ህይወት ድካም ብቻ ይሆንብሃል። ሁሌ እሷ የምታደርገው ስታት ብቻ እየሰበሰብክ አሉታዊ በሆነ መንገድ ብቻ የምታይ ከሆነ ቅንነት ሲጎልብህ፣ ቅንነት ያንተ እና የእሷ እንዳልሆነ እስኪሰማ ድረስ በንዴት በገምጋሚ በተቆጣጣሪ በተንኮል አይን የምታያት ከሆነ ቤታችሁን ጨለማ ልታደርጉ ትችላላችሁ፣ ፍቅራችሁን ታወድሙ ትችላላችሁ። ከዚህ ሁለቱ አመለካከቶች ህይወታችሁ ላይ በጣም ተጽዕኖ አላቸው። ሁሌ እህቴ አንቺ ወንድሽን ማየት ያለብሽ በቀና አመለካከት ነው። በቀና ስታየው ደካማ ጎኑም ያን ያህል ያለብሽሽን። ከተከታተልሽው ግን ስራዬ ብለሽ ሰው ስህተት ሙሉ ነው። ልክ ቆዳችን ሁሉ ላብ የሚወጣባቸው ብዙ ቀዳዳዎች እንደሞላበት ሁሉ ስህተት በዛ ልክ ነው እኛ ሰዎች ላይ ያለው። እንደዛ ማየት ስትጀምሪ በየቀኑ ባልሽን የምትጠይባቸው ነገሮች ማየት ትጀምሪያለሽ። ወይም ፍቅርህን፣ ሚስትህን፣ ፍቅረኛህን የምጠላባቸውን ጉለቶቿ ማየት ትጀምራለህ። በቅንነት ማየት ስትጀምር ደግሞ እንደ ሰው መላ አካሏን፣ ሰውነቷን፣ ውበቷን እንጂ ጉለቶቿን ማየት አትፈልግም። እና እንደዚህ የምናይበት መንገድ ህይወታችንን የጨለማ ወይ ብርሃን ሊያደርገው ይችላል። አንደኛው ነገር ነው። ሌላው ደግሞ የምታዩበት እህቴ፣ አሁን አንቺ ያገባሽውን ወንድ ወይም ያፈቀድሽውን ሰው የምታይበት አመለካከት ሁሌ እንደ ፍቅረኛች ብቻ አይደለም ማየት ያለብሽ። እንደ አንድ አፍቃሪ ሴት ወይም እንደ አንዲት ሚስት ባልሽን እንደ ሚስት፣ እንደ ባል፣ እንደ ፍቅረኛ ማሰብ ትችያለሽ። የመጀመሪያው ነገር እነዛ ማሰብ ነው። መቼም ፍቅረኛ አባት አይደለም፣ ባልም አባት አይደለም፣ ወንድም አይደለም፣ አጎት አክስት አይደለም፣ ወይም ደግሞ ዝም ብሎ ተራ ጓደኛ አይደለም። የህይወት አካል ነው፣ አካልሽ ነው፣ ግማሽ አካልሽ ነው። እንደሱ አድርገሽ ማሰብና ማየት አንደኛው ነገር ነው። በጣም ጠቃሚም ነገር ነው። አንዳንድ ሚስቶች ባሎቻቸውን አንቱ የሚሉ አሉ፣ ታውቂያለሽ አሉ በኢትዮጵያ። አባቶች ደግሞ እናቶ ሚስቶቻቸውን በቃ እንደ ተራ ነገር የሚያዩ አሉ። ፍቅሬ ነች፣ ህይወቴ ነች፣ አካሌ ነች ብሎ ከማሰብ በጣም የወረደ። ስለዚህ አንቺ ባልሽ እንደ ፍቅረኛና እንደ ባል የምታስቢው የምታይበት ጊዜ አለ።
ወንድሜም ሚስተር ፍቅረኛ እንደሚስት ምታይበት ጊዜ አለ። ስለዚህ እንደ ፍቅረኛ እንደሚስት እንደ ፍቅረኛና እንደሚስት ወይም እንደባል ስታዩ በጣም በዛው ልክ ነው የምትወኝለት። ስሜትሽን ትሰጫለሽ፣ ልብሽን ትከፍቻለሽ፣ ታዳምጫለሽ። ጌታ የተናገረሽን አካል መሆን ኃላፊነት አትረሽም። አንተም ጌታ የተናገረልን ራስ መሆን ኃላፊነት አትረሳም። እንደባል መሆንህን ስታስብና ሚስት መሆንህን ስታስብ እሷ እንደሚስት ስታያት ማለት ነው። አንዳንድ ወንዶች እንደ ቤት ሰራተኛ የሚያዩ አሉ ያገባቸው። አንዳንድ በተለይ ፋይናንሻሊ ጠንካራና የተሻለ ገቢ ያላቸው ሴቶች ደግሞ ባሎቻቸውን እንደ ቤት ሞግዚት የሚያዩ አሉ። ይሄ አመለካከት በራሱ ልክ አይደለም። እንደ ባል እንደ ሚስት መታየት አንደኛው ነገር ነው ማየት፣ ጤነኛ ያደርገዋል ቤቱ። ሁለተኛ አንዳንድ ጊዜ ደግሞ እንደ እናት ማየት አለበት ሚስትህን። ሁሌም አይደለም፣ አንዳንዴ እንደ እናት። እናት እንዴት ነው የምትወዳት? እናትን ፈታታ ብለህ ታስባለህ? ሳሳላታለህ እንጂ ከእሷ ለመለየት አትፈልግም ማለት እንደዛ በዛ ልክ አንዳንዴ እንደ እናትህን ማየት እስቲ የበለጠ እንሳሳላትና እንድትወዳት ያደርጋል። እህቴ ምክ እንደ አባትሽ ይህ ውስጥ አንዳንድ ጊዜ ይሄ ሰው አባቴ ተለይቼ መኖር እንደማልችል ከሰው ተለይቼ መኖር ማን አለው ካለኔ የሚል አይነት እንደ አባት አብሽ እስቲ አስቢ። ባል ብቻ ስታስቢ ሆኖ ስታስቢ ጉለቶቿ እናትሻል። ግን አሁን ከአባት ከእናት ጋር ስንሆን አባት እናታችን እኮ ብዙ ጉለቶች ተሸክመን ነው የምንናፍቃቸው የምንወዳቸው። እንደዚህ አንዳንዴ ማሰብ ያስፈልጋል፣ እንደዚህ ማየት ያስፈልጋል። ሚዛናዊ እንድትሆኝ ያደርግሻል። ሌላው እንደ እናትም እንደ ልጆች ማየት፣ ለምሳሌ እንደምታሳድጊው ልጅ ማየት አለብሽ ባልሽ። ምክንያቱም ባልሽ ከአንቺ ጋራ በፍቅር ይኖራል፣ ደግሞ በአንቺ እጅ ደግሞ ያድጋል። በጣም ብዙ ትዳር ውስጥ የሚማራቸውና በትዳር ውስጥ የሚያድጋቸው ብዙ አይነት እድገቶች አሉት። ሴትም ሆነ ወንድ የሚያድጉት ትዳር ውስጥ ነው፣ የሚማሩት ትዳር ውስጥ ነው። ስለዚህ ትዳር ውስጥ የምትማር ሴት ወይም ትዳር ውስጥ የምታድግ ሴት መሆን የምትችው ትዳር ውስጥ እንደ ልጅ ስታስቢው ነው። አንዳንዴ ሁሌም ሳይሆን አንዳንድ ጊዜ ቢያጠፋ፣ መቼም ልጅሽ ቢያጠፋ ምን ታደርጊያለሽ? አትጥዩ፣ ጉድጓድ አትጥዩ፣ ውጭ አውጥተሽ አትጥዩ ማለት። ልክ እንደዛ የምታስቢበት ጊዜ ሲኖር ልፍታው፣ ልሂድ፣ በቃ ትቼ እሄዳለሁ የምትይው ነገር ታቆሚያለሽ። አንዳንዴ በቃ ልጅ ሲሆንብሽ ባለሽ እንደ ልጅ አባብለሽ መንበለሽ ብልከስቶች ታስተካክለዋለሽ። ወንድም ልክ እንደዚህ እንደ ህፃን የምትሆንባቸው ጊዜያቶች አሉ ሚስትህ። ስለዚህ እንደ ልጅ አስበህ አቅፈህ ደግሞም አዝለህ ነው ማሳደግ ያለብህ ሚስትህን። ስለዚህ አበራችሁ ብታድጉ፣ አንተ እንደ አባት አሳዳጊ፣ እሷም አንተ እንደ እናት አሳዳጊ የምትሆንባቸው ሁኔታዎች እንዳሉ ማሰብ እንደ ልጅ ፍቅረኛ ማየት ጠቃሚ ነው ብዬ አስባለሁ። ሌላ ሶስተኛው ፍቅረኛ እንደ ጓደኛ ማየት፣ እንደ ጓደኛ ስትታዩ ደግሞ ኑሮ ቀላል ይሆናል። ሁልጊዜም ቢሆን እንደ ባልና እንደ ሚስት ብቻ መታየት አድካሚው ነገር እሱ ነው። ሁሌ እንደ ባልና እንደ ሚስት መታየት ጠባቂ ያደርጋል፣ ነዝናዛ ያደርጋል። እሱ እኮ እንዲያደርግልኝም በባል ያመጣል። እንደ ጓደኛ ስትታዩ ግን በቃ እንደ ጓደኛ አንዳንድ ጊዜ ቃል ቀልዳችሁ ተጫውታችሁ ተካፍላችሁ አውርታችሁ ተነጋግራችሁ የምትዘልቁባቸው ሁኔታዎች ታመቻቻላችሁ ማለት ነው። ይህንም በደንብ ማሰብ ያስፈልጋል። እና የምታዩበት ኑሯችሁ ውስጥ አንዳችሁ የምታዩበት ነገር በጣም ወሳኝ ነው እና ሰላማዊ ኑሮ መሰረት መሆኑን በዚህ በዛሬው ትምህርታችን እንደተረዳችሁ አምናለሁ። ጸጋው ይደግፈን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። በሉ እግዚአብሔር እናንተን ማሰባችሁን ኑሯችሁ ፍቅራችሁን ይባርክ። ቄስ አሸናፊ ነኝ። ደህና ሁኑ።